የኢትዮጵያ ኤሌክትሪክ አገልግሎት በኤሌክትሪክ ፍጆታ ታሪፍ ላይ የዋጋ ጭማሪ ማድረጉን አስታወቀ። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሌላ የዋጋ ማሻሻያውን አስመልክቶ በሰጡት ማብራሪያ በሰዓት እስከ 50 ሜጋዋት፣ ከ51 እስከ 100 ሜጋዋት፣ ከ101 ሜጋዋት እስከ 200 ሜጋዋት የኤሌክትሪክ ኃይል ተጠቃሚዎች ላይ በተለያዩ ደረጃዎች የታሪፍ ማስተካከያ መደረጉን ገልጸዋል። ከ50 እስከ 200 ኪሎዋት የሚጠቀሙ ደንበኞች ወደ የተለያየ ምጣኔ ያለው ድጎማ መጠን አላቸው። ይሄም ደግሞ አብዛኛውን ወደ 73% የሚሆኑ ደንበኞቻችንን የሚያጠቃልል ነው። ከ200 እስከ 300 ኪሎዋት ራሳቸውን ማስተካከያን ይከፍላሉ። ከዛ በላይ ያሉት ደግሞ እታች ያሉትን የሚደጉሙበት የጎንዮሽ የድጎማ ስርዓት ነው ተግባራዊ የተደረገው። አሁን 2 ብር የሚከፍል ከሆነ ልዩነቱ 3 ወይ 4 ብር ከሆነ ይህን ልዩነት በ4 ዓመት ጊዜ ውስጥ ነው የሚከፍለው ማለት ነው። እንደዛ ነው የተሰራው። ይሄም ብቻ አይደለም፣ በየአመቱ ራሱ በየኳርተሩ የሚጨምር ነው። መስከረም አንድ ጀምሮ ተግባራዊ እንዲደረግ ነው ማለት ነው። የዋጋ ማሻሻያ የተደረገው ትርፍ ለማግኘት አይደለም ያሉት ዋና ስራ አስፈጻሚው ዝቅተኛ ገቢ ባላቸው ዜጎች ላይ ጫና እንዳይፈጠር ታሳቢ መደረጉንም አብራርተዋል። አክለውም በአገልግሎት ፍጆታ ክፍያ ላይ ማስተካከያ ሳይደረግ መቆየቱ በተቋሙ ስራ ላይ ችግር እየፈጠረ መሆኑን ተከትሎ ማሻሻያ ለማድረግ አስገዳጅ አድርጎታል ሲሉ ተናግረዋል። ትልቅ ትርፍ ለማግኘት አይደለም ትልቅ ትርፍ ተቋማቱ እንዲያገኙ ማግኘት ትርፍ ማግኘት መጥፎ ሆኖ አይደለም፣ ግን የፐብሊክ ተቋማት ስለሆነ መንግስት በአብዛኛው ብዙውን ነገር ወደ ራሱ እየወሰደ ነገር ግን ወደ ህብረተሰብ መተላለፍ ያለበት ብቻ ኮስት ሪፍሌክቲቭ የወጣውን ወጪ መሸፈን የሚችል ቀጣይ ደግሞ ልማቱ የሚፈልገውን የኤነርጂ ኢንቨስት እያደረጉ ተቋማቱ መቀጠል አለባቸው። እየገነባቸው የኃይል ማመንጫዎች የማስተላለፊያ ስራዎች በሙሉ ብድራቸው ባለመከፈሉ ተቋሙ ሁለተኛ ቀጣይ ኢንቨስትመንትን ለማካሄድ በጣም አፈታኝ ሁኔታ ውስጥ የገባበት ሁኔታ ምሳሌ መስከረም ላይ አሁን እነሱ አሁን 27 ሳንቲም ነው እየከፈሉ ያሉት። መስከረም ላይ 35 ሳንቲም ነው የሚከፍሉት በር ኪሎዋት አወር ማለት ነው። ከአራት ዓመት በኋላ 1 ብር ከ56 ላይ ነው የሚደርሱት። ኮስት ሪፍሌክቲቭ ግን 6 ብር ነው። እና ይሄ የተደረገው ለምንድን ነው? መክፈል በማይችለው የህብረተሰብ ክፍል በዜጎች ላይ ጫና እንዳያመጣ ነው። በጋዜጣዊ መግለጫው ላይ የ2016 የእቅድ አፈጻጸምና የ2017 እቅድ ላይ ማብራሪያ ሰጥተዋል። በተጠናቀቀ 2016 የበጀት ዓመት 427,000 አዳዲስ ደንበኞችን የኤሌክትሪክ አገልግሎት ኃይል ተጠቃሚ ማድረግ መቻሉን ገልጸው በቀጣይ ዓመት 200 የገጠር ከተሞችን የኤሌክትሪክ ኃይል ተደራሽ ለማድረግ እቅድ መያዙን አብራርተዋል። 427,000 አዳዲስ ደንበኞችን አገናኝተናል። እቅዳችን 600,000 ነበረ። ስለዚህ አሁን አፈጻጸማችን 71% ነው ማለት ነው። አዳዲስ ደንበኞች አንጻር ወደ 6,000 የሚሆኑ ደንበኞችን ለማገናኘት አቅደናል በ2017 በጀት ዓመት። እንዲሁም ደግሞ 200 የሚሆኑ አዳዲስ የገጠር ቀበሌዎችንና ከተሞችን የኤሌክትሪክ አገልግሎት እንሰጣለን ብለን አቅደናል። በኢትዮጵያ ኤሌክትሪክ ኃይልን ማግኘት የቻሉ ዜጎች ቁጥር 56% ያህሉ ብቻ ሲሆኑ በ2030 ሙሉ በሙሉ ተደራሽ ለማድረግ በሀገር አቀፍ ደረጃ እቅድ ተይዟል። ከመልካም አስተዳደርና ከብልሹ አሰራር ጋር በተያያዘ ከ1,000 በላይ የሚሆኑ የተቋሙ ሰራተኞችና አመራሮች ላይ ህጋዊ እርምጃ መወሰዱንም ዋና ስራ አስፈጻሚው ጠቁመዋል። በተለያዩ የሀገሪቱ አካባቢዎች በተደጋጋሚ የሚስተዋለውን የኃይል መቆራረጥ አስመልክቶ ለቀረበላቸው ጥያቄ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሌላ በሰጡት ምላሽ የኃይል መቆራረጡ የሚከሰተው በተቋሙ ችግር አለመሆኑን ተናግረዋል። የኤሌክትሪክ አገልግሎቱን እያቋረጠ ያለው የኢትዮጵያ ኤሌክትሪክ ኃይል ወይንም ኢዩ አይደለም። በዛ አካባቢ ባለው ለልማት ጠንቅ የሆኑ የህብረተሰቡ ተጠቃሚነት ምንም ደንታ የማይሰጣቸው ግለሰቦች በሚፈጥሩት ነው። መሰረተ ልማቱ ላይ ታወሮቹን ይቆርጣሉ በመጋዝ ማለት ነው፣ በፓወር ሀክሶ ጭምር። ይሄ ችግር ስላለ ነው። ይሄንን ችግር ደግሞ ለመቅረፍ ምን እየተደረገ ያለው? የጸጥታ ኃይል በዛ አካባቢ ላይ ተሰማርቶ ሁኔታዎችን ለመቆጣጠርና ህብረተሰቡም ደግሞ አገልግሎት እንዲያገኝ ጥረት እየተደረገ ነው። በጦርነት ምክንያት የወደሙ የኤሌክትሪክ ኃይል ማስተላለፊያ መስመሮችን ወደ አገልግሎት ለመመለስ የተለያዩ ማሻሻያ ስራዎች መሰራታቸውንም ገልጸዋል።